ተቋማዊ የለውጥ ስራዎችን በማጽናት የላቀ ምርታማነትን እናረጋግጣለን በሚል መሪ ሐሳብ የሥራና ክህሎት ሚኒስቴር ከአዲስ አበባ የሥራና ክህሎት ቢሮ ጋር በመተባበር ከማዕከል እስከ ወረዳ ላሉ አመራሮች በፖሊሲና በአዲሱ ሳቤ ላይ ያተኮረ ስልጠና መስጠት ተጀምሯል። ስልጠናውን ያስጀመሩት የሥራና ክህሎት ሚኒስትሯ ወይዘሮ ሞፈሪያት ካሚል ስልጠናው በዘርፉ ውጤታማ ለማድረግ በተለያዩ ክልሎች ሲሰጥ ቆይቶ በአዲስ አበባ ከተማም አዲስ የተዋቀረውን የሰው ኃይል ስምሪት ለተልዕኮ ማዘጋጀት ዓላማን ያደረገ ነው ብለዋል። አዲሱ ሳቤ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ዘርፎች ላይ የሥራና ክህሎትን ተልዕኮን ለማሳካት ሚናው ከፍ ያለ ነው ብለዋል። ሳቢዎቻችን ዘርፉ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተልዕኮችን በማሳካት ሂደት እንደ ሀገር የራሱ የሆነ ሚና አለው። ይህንን ሚናውን ለመጫወት የቀረጻቸው ምሰሶዎች አሉ። አራት ምሰሶዎች ናቸው። የክህሎት ልማት ስራ አለ። ከስልጠና በላይ ብለን የቀረጽ ነው። የስራ እድል ፈጠራ ጉዳዮች አሉ። ከዳቦ በላይ ብለን የቀረጽ ነው። የኢንዱስትሪ ሰላም ጉዳዮች አሉ። ከግንኙነት በላይ ብለን የቀረጽ ነው እና የተቋም ግንባታ ጉዳዮች ደግሞ አሉ። እነዚህ የተቋም ግንባታ ጉዳዮች እንደ ጨዋታ ለዋጭ ነው የወሰድ ናቸው። ምክንያቱም ቅድም ያነሳናቸውን ግዙፍ ተልእኮዎች ለመሸከም የሚችል በየደረጃው የተናበበ የተቀናጀ ዘመን ተሻጋሪ የሆነ ነጻና ገለልተኛ የሆነ ተቋም መገንባት አለበት ብለን ወስደን የሰው ኃይሉን፣ አደረጃጀቱን፣ አሰራሩን ለማዘመን ሰፋፊ ስራዎች ስንሰራ ቆይተናል። ሀገር በተለዋጭ ሁኔታ ውስጥ ስትሆን እድሎችና ተግዳሮቶች ያሉ መሆኑን ያነሱት ሚኒስትሯ ይህ የፐብሊክ ኢንተርፕረነርሺፕ ስኬቶችንና ድሎችን አጠናክሮ ለማስቀጠል እድል የሚፈጥሩ ናቸው ብለዋል። ኢትዮጵያ እንደ ሀገር ሚሊየን ተግዳሮቶች ተመልሰው ሚሊየን እድሎች የሆኑባት ሀገር ነችና እድል መሆናቸውን ለማየት የሚያስችል አቅም የሚፈጥር ነው ማለት ነው። በአንድ በኩል ተለዋዋጭ ሁኔታው እንደ ሀገር ስለሚመለከተን ለውስጥ በሚሆን መንገድ የሰው ኃይላችንን ማዘጋጀት ይፈልጋል። ፕራዮሪታይዝ ያደረግናቸው ዘርፎች አሉ። ለምሳሌ የዲጂታል ዘመን ነው ዘመኑ። በዛ ደረጃ ዲጂታል ስኪል ላይ መሰረታዊ ከሚባሉ ክህሎቶች ጀምሮ ሁሉንም የህብረተሰብ ክፍል ማዘጋጀት ይጠይቃል። ለዛ የቀረጽነው ስርዓት አለ፣ ተግባራዊ ማድረግ ጀምረናል። በምክትል ከንቲባ ማዕረግ የአዲስ አበባ ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ በዘርፉ ወጥ የሆነ አሰራር ለመፍጠር ባለፉት 5 ወራት ተቋማዊ የሪፎርም ስራ ሲከናወን መቆየቱን አውስተዋል። ይህ ስልጠና አዲሱን የሰው ኃይል አደረጃጀት አቅም የሚገነባ ነውም ብለዋል። በእኩል ደረጃ አመራሮቻችንን ለማብቃት እየሰራን ነው። የኢንዱስትሪ ሰላም በማረጋገጥ በኩል የተጣለብን ኃላፊነት አለ። በርካታ ኢንዱስትሪዎች አዲስ አበባ ውስጥ ነው የሚገኙት። በዚህ ኢንዱስትሪዎች ውስጥ ደግሞ ምርታማነትን ለመጨመር እየሰራን ያለ ነው። ስለዚህ በምን አይነት አመራር ነው እነዚህን ተቋማት ሰላማዊ የስራ አካባቢ ሆነው እንዲሰሩ የሚያስችል የሚለውን በአጠቃላይ በቀጣይ 3 ቀናት ውስጥ መላ አመራራችን እዚህ እነዚህ ስልጠናዎች ወስዶ ሲመለስ በአዲሱ የተቋም ሪፎርም ስራ አማካኝነት ውጤታማ ስራ ለመስራት የሚያስችል አቅም የሚገነባ ስልጠና ይሆናል። አዲሱ ሳቤ ዘርፉን ውጤታማ ለማድረግ የህግ ማዕቀፎችና አደረጃጀቶችን ማሻሻል ስራ ተከናውኗል። ይህ ስራም በሰው ኃይልና በቴክኖሎጂ ውጤታማ ለማድረግ አስተዳደሩ በትኩረት እየሰራ ነው ብለዋል። አዲስ አበባ ከተማ አስተዳደርም ከዚሁ ከፌደራል የሚወርዱትን የህግ ማዕቀፎች ፖሊሲዎችን መሰረት አድርጎ ዝርዝር ህጎችን ደግሞ እንደየከተማው እያወጣን ተግባራዊ እያደረግን ያለ ነው። እንግዲህ አንዱ አደረጃጀት ነው ይህንን ፖሊሲና እሳቤ ተግባራዊ ለማድረግ የሚያስችለው። የአደረጃጀት ወጥነት አልነበረውም። ከዚህ ቀደም የከተማ አስተዳደሩ ከሚኒስቴር መስሪያ ቤቱ ጋር የስራ ፍሰቱን ጠብቆ የተደራጀ አልነበረም። 2 ተቋማት ነው የነበሩት። ቴክኒክና ሙያ ለብቻው ሌላ ተቋም ነበር፣ ስራና ክህሎት ደግሞ ሌላ ተቋም ነበርና በዚህ በስራ ፍሰቱ ላይም የፈጠረውን ችግር በማየት የህግ ማዕቀፎችንም አደረጃጀቶችንም የማሻሻል ስራ ሰርተናል። አሁን ቀጣዩ ተግባራችን እነዚህን ስራዎች በሰው ኃይልም በቴክኖሎጂም ውጤታማ በማድረግ ወደ ተግባር ምዕራፍ የገባንበት ደረጃ ላይ ነው ያለ ነው። ፖሊሲዎችና አዲስ እሳቤ ላይ ያተኮረው የፐብሊክ ኢንተርፕረነርሺፕ ስልጠና ለቀጣይ 3 ቀናት የሚቆይ መሆኑም ተመላክቷል።